أديس نجروش بزوكم نجروش لنات يا كربان من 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 هارون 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 تيوب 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 نحن قوم أعزنا الله أعزنا الله اسمك يا راكن الله يا راكن الله إسلام النات كسنا سنريك سكر يذكر كان عند بس يدرك بورك ما وتولد وكتجم بتو بنيا جيزي سفرس من تسمان كتو سن نور بالله قال بنبي يوسنا يملس الكفو زاري من دقنا سن نور بالله قال بنبي يوسنا يملس الكفو زاري من دقنا السلام عليكم ورحمة الله وبركاته يتوددعاتشونا هي تكبراتشو يا هارون تيوب تاد داميا اندامنو لاتشوهال اندامنا مشتاتشوهال يه هارون تيوب يتزغاجة كميكار بلاتشو پروغرامو تشاتشو مكاكن لزاري بتكتاتي أسراسوس كفلوش يمننا كربن لاتشون ليو پروغرام يزن اللاتشو كربنال اسلام ايمان النت يدال يه پروغرامو رئيس پروغرامنا زغايت يميا كربن لاتشو عبد الباسيت جنيدي سلا برنامج تنش نبر لبراجو قوم اعزنا الله اعزنا الله اسمك يا راكن الله يا راكن الله عمر رضي الله عنه سيناغرو نحن قوم اعزنا الله يراد انيا باسلام يتلاقن حزبوجنا يراد مسلموج اسلامي ماننتاچون إسلامي السيت وتشاتشون سيلا بسو بمدر لاي هيار النتن يبلاي النتن يغنيو الله سبحانه وتعالى قالم كبتو لاتشوا كإسلامي إيمان النتاتشو سيلكو إسلامي السيت وتشاتشون سيسرقو إسلامي السيت وتشاتشون كإسلام يافن الجدو أكالات قار وهم كإسلام يافن الجدو عمل كاكروش قارا سيكايتو مسلموش ليزاكتو بمدر لاي يواردو كديراتشوا بزمناتشن مان النت يميلو قال يتلايو برنوج يتلايو حضرات يتلايو عملكاكت يالاتشو سوچ بسفيو يميتك مبت قالنا يتلايو حضرات مان النتاتشو لمتبك يتلايو عملكاكتوش مان النتاتشو السيتوشاتشو لمستبك انكسكاسي يارر قالو مسلمو اتشم يراساتشو مان النتن دالاتشو قلسنو اسلامي مان النتاتشو ماوك نامتبك دقمو ከያንዳንዱ ሙስሊም የሚጠበቅ ኃላፊነት ነው ለዚያም ነው ለመሆኑ እስላማዊ ማንነት ምንድነው ይህንንስ ለነጠብቀው የሚገባው እንዴት ነው እስላማዊ ማንነታችን እንዳይሰረቅ በሌሎች እንዳይቀየጥ ከመስመር እንዳንወጣ ልናደርግ የምንችለው እንዴት ነው በሚል ጉዳይ ላይ ሙሐደራ አዘጋጁት ሼክ መሐመድ ሷሊህ አልሙነጅድ ይባላሉ እርሳቸው በጣም በሚገርም ሁኔታ በ13 ክፍሎች ይህንን አስመልክቶ ፕሮግራም አዘጋጅቷል እኛም በሀገራችን ቋንቋ ተርጉመን አቀርበንላችሁ ወደ ሸሁ ተከታታይ ትምህርቶች ከመሄራችን በፊት ስለ ሸሁ ትንሽ እናስተዋውቃችሁ የሙሐደራ አዘጋጅ ሼክ መሐመድ ሷሊህ አልሙነጅድ ይባላሉ ሼክ መሐመድ ሷሊህ እንደ ሂጅራ አቆጣጠር በዙልሒጃ 31380 በሳውዲ ዋና ከተማ ሪያድ ተወለዱ የመጀመሪያና ሁለተኛ ደረጃ ትምህርታቸውን በዚያው ሪያድ ከተማ የተማሩ ሲሆን በኹበር ከተማ ከሚገኘው ከንጉስ ፋህድ የማዕድንና ፔትሮል ዩኒቨርሲቲ በኢንዱስትሪያል ማኔጅመንት የመጀመሪያ ድግራቸውን ይዟል። ከዚያ በኋላ ግን በአካዳሚው ዘርፍ አልገፉም። ባንድ አጋጣሚ ሼክ ኢብኑ ባዝ ጋር በተገናኙበት አንተ ለዳዋ የተገራህነ እናም ፍትህን ወደ ዳዋው አዙር በሚል በሰጧቸው ምክርና ጥቆማ መሰረት ወደ ዲኑ ዘርፍ ስምጥ ብለው ገቡ። ሼክ ኢብኑ ባዝ በመክረም ብቻ ሳይገደቡ ባንድ መስጂድ ላይ ኢማምና ኸጢብ ሆነው እንዲያገለግሉ መደቧቸው። በወቅቱ ሼክ መሐመድ ሷሊህ 30 ዓመት እንኳን አልሞላቸው። ቀደም ሲል በትምርት ቤት ውስጥና በተለያዩ መስጊዶች ቁርአት የጀማመሩ ቢሆንም ከኢብኑ ባዝ ጥቆማ በኋላ ግን ሙሉ በሙሉ ወደ ዒልም ግብይት በመግባት ከበርካታ ተላላቅ መሻይኾች ዒልምን ለመማር ችሏል። ከተማሩባቸው መሻይኾች መካከል ሼክ ኢብኑ ባዝ፣ ሼክ ኢብኑ ዑሰይሚን፣ ሼክ ናስሩዲን አልአልባኒ፣ ሼክ አልጅብሪን፣ ሼክ ሷሊህ አልፈውዛን፣ ሼክ አልቁነይማን እና ሌሎች ይጠቀሳሉ። ሼክ መሐመድ ሷሊህ አሁንም ድረስ በኹበር ከተማ በሚገኘው የዑመር ቢን አብዱልአዚዝ መስጊድ በኢማምነትና ኸጢብነት በማገልገል ላይ ናቸው። ሼኹ በዳዋው ዘርፍ ትልቅ ስራ እየሰሩ የሚገኙ ሲሆን በተለያዩ የቴሌቪዥን ጣቢያዎች ቋሚ የደርስ ፕሮግራሞች አሏቸው። በኢንተርኔት የተሰራጨ ከ3000 በላይ ደርሶችና ከ4500 በላይ ሰዓታት
يتبقى سيت مهادراتنا ناتمرتوشنا بركتوا شيخ محمد صالي بتلاي برمضان ور كاسر بلاي تلفزيون طابياوچ بغارا يكت تاسرچت يمياسترالفوت مهادراتنا يمياقربو سيون بتمرتوچاچو يميتتقموت ميميزان عينت اكيد بزمناچن كالو تصنو فطاري يونو مشايخوش ترتا اسلفواچوا شيخ محمد صالي በኢንተርኔት ድረገጾች ላይ ዳዋ ማድረግን ካስጀመሩ የመጀመሪያዎቹ መሻይኾች መካከል ሲሆኑ ስለ እስላም ጥያቄና መልስ የተባለው ድረገጾቻቸው በዘርፉ የመጀመሪያው ድረገጽ እንደሆነ ይታመናል። በሳውዲ አረቢያ ውስጥ በግለሰብ ደረጃ ኢንተርኔት መጠቀም ሳይፈቀድ ወይም አገልግሎት ሳይዘረጋ በፊት እንደ አውሮፓውያን አቆጣጠር ከ1997 ጀምሮ የኢንተርኔት ተጠቃሚ በመሆን ዳዋውን ዛሬም ድረስ በኢንተርኔት ላይ በማሰራጨት ላይ ናቸው። ሸኹ በአስር የተለያዩ ቋንቋዎች ዳዋ የሚያሰራጭ ድረገጽና የተለያዩ 9 ዌብሳይቶች የበላይ አስተዳዳሪም ናቸው። ሸኽ መሐመድ እስከዛሬ ከ20 በላይ መጽሐፍቶችን በማዘጋጀትና በማሳተምም ኡማውን ኸድመዋል። ውድና የተከበራችሁ የሃሩን ቲዩብ ታዳሚያት የኚህን ታላቅ ዓሊም ሌሎች ስራዎችም ለወደፊት እየተረጎመን እንደምናቀርብ እየገለጽን ለዛሬ እስላማዊ ማንነት በሚል ርዕስ ያቀረቡትን ተከታታይ ትምህርት የመጀመሪያውን ክፍል እነሆ ጀባብለናል። ፕሮግራሙን ተርጉማ ያዘጋጀላችሁ አብዱል ባሲጥ ጁናይዲ በኤዲቲንግ የተሳተፈው ደግሞ አህመድ አልሃዲ ፕሮግራም በማስተዋወቅ እኔ አብዱራሂም አህመድ አልሃዲ ነኝ። نعم بكتتا وده بروغرام على فعل عبد الباسيتي كتر على نحن قوم نحن قوم أعزنا الله أعزنا الله سبوتشناني يلاكن الله يلاكن الله يتكبراتشو هون دموتشنا هتوش السلام عليكم ورحمة الله وبركاته بزيه تحلاك انا واسانيه اللا چننن بمي ملكت قداي زوريا بميات انتنو پروگرامات چلائي لما تادم انكوان دهنا متاچو سلا زمن انينت اندهم يسنو سيدوش ممن آمن انا يمسلم سب انا مقلچ اوش سلمن ناغات انن ناغا گرالن تزام مالفو يابزانيو مسلم واندم مهونو سيد لجوش زمن انينت انبامت اللا چومان انتو چوست موامتوال مالتن منك انيالن تا پروگرامو انشاءالله የዚህ ዘመነኛነት ጎኖች ምን ምን ናቸው? የዘመነኛነት መገደቢያውስ ምንድነው? በዚህ ብዙ ቀዳዳዎች በተከፈቱብን ዘመን ላይ ሆነን ባየርም በባህርም በየብስም ብልሹነትና ዋልጌነት በተንሰራፋበት ዘመን ላይ ሆነን እስላማዊ ማንነታችንን እንዴት መጠበቅ እንችላለን የሚሉ ጉዳዮችንም እንማማራለን። እስላማዊ ማንነት ማለት ከባድና ትልቅ አጀንዳ ወይም ጉዳይ ነው። ይኸውም ሙስሊም በአቂዳው በሃይማኖቱና በአጠቃላይ ማንነቱ ከሌላው የተለየ መሆኑ ነው። በኢማናዊ መመሪያ የሚመሰረት ማንነት ነው። በአቂዳ ላይ የተገነባ በመልካም ስነ ምግባር የታነጸ በስርዓትና ወግ የተገራ ማንነት ነው። ይህ ሙስሊም ግለሰብ በሚከውነው አምልኮ የተሰራ ማንነት ነው። የሙስሊም ስብእና በሚፈጽመው ትዕዛዛትና በሚከለከለው ክልከላዎች ጥርቅም ወይም ስብስብ ይፋ የሚሆን ማንነት ነው። የኩፍር አመለካከቶችና መንገዶችም እያንዳንዳቸው የየራሳቸው ማንነት አላቸው። የክርስቲያን ማህበረሰብ፣ የአይሁድ ማህበረሰብ፣ የሶሻሊስት ማህበረሰብ፣ የካፒታሊዝም፣ የሊብራሊዝም፣ ሌሎችም ባለማችን አሁን ያሉ በርካታ አመነቶችና አመለካከቶች ሁሉም የየራሳቸው ማንነት አላቸው። نصراني وهذا مجتمع يهودي هذا شيوعي هذا رأسمالي وهذا ليبرالي وهذا وهذا من سائر الانواع الكثيره في الارض اليوم ولكن يهون انجي اسلامي ماننت يا مسلمون ما هبرسب با الله متمك بماتمك كلهم هياونات الله بالقران اندي بلوال يا اللهن يتفطرو منكر امنت يازو بمنكرم كالله يبلط يا ماره مان نو مانم يلم انيام لرسو بتشا تگجوچ ننبلو طلاتوچاچن እኛን ከሃይማኖታችን መለያየት ይፈልጋሉ። አንድ ያሁድ መሪ በዚህ ዙሪያ እንዲህ ብሏል። አንዳንድ አረቦች ከሽንፈታቸው በኋላም እስላማዊ የዘር ሐረጋቸውን ለማወቅ ይሞክራሉ። ይህ ደግሞ በእኛ ላይ ተጨባጭ አደጋ ነው። ስለሆነም በመጀመሪያው ልንወጣው የሚገባ ኃላፊነት አረቦችን በእስላማዊ የዘር ሐረጋቸው ሳይሆን በብሔራዊ የዘር ሐረጋቸው ላይ ብርቱና ወገንታዊነት እንዲኖራቸው አድርጎ ማስቀረት ነው። ለክህነኑ አረብ ባሉ ሙስሊሞች ላይም ይተገብሩታል። ከእስልምና ሌላ ከብሔራዊ ማንነታቸው ጋር ያስተሳስሯቸዋል። አንድ ያሁድ ጋዜጣም የሚከተለውን አስነብቧል።
ماس ميدياو تشاچن عن دانجب غابي ونطان مزنغات اللباتشو السوم كمسلم عربوش غاربا من نادرغو طورنت عن دونا وانو كداتشن يهم ونطا انيا شنفنو ويم لسكي تيبقانو بتقلاتشن انها بتقلاتشن انديهم بوداجو تشاچن ترت كعربوش غاربا درغنو يسلاسة عامتا طورنت اسلمنان كميدا ويتش بما درغ ماراك بنا چالاتشن لهونم اسكزال عالمو اسلمنا كت ارنت ويتش اندهونا مكو يتالبت سلزي لك اسبت منكوان بيهون اسلاموي منفس اندهان سرار على مادرق يكرسنون ادكما تكبر مزناغاتنا مبوزاني اللبنم بفلقو ملكو باشاو منقد اكدو تكباراي مهونا اللبت ليلا وكرتو يهوداجو تشاچن الداتا مياست ايك يهايل ارمجا مياس وسد አደጋ መጣል የሚያስፈልግ ቢሆንም ተፈጻሚ መሆኑ የግድ ነው። በእኛ አካባቢ ያለን እስላማዊ መንፈስ እንዲያንሰራራ የሚደረግ የትኛውንም እንቅስቃሴ ማዳፈን በእንጭጩ መቅጨት ከምንም በላይ ትልቅ ቦታ ሊሰጠው የሚገባ አንገብጋቢ ጉዳይ ነው ይላል የጋዜጣው መልእክት። አይሁዶች እስላማዊ ማንነትን ለማጥፋት ሌሎች መንገዶችን ሞክረዋል። ከነሱ መካከል ጦርነት በመጫር ሙስሊሞችን የጦርነቱ ገፈት ቀማሽ ማድረግ እንዲሁም ኃይልን መጠቀምና የተለያዩ አደጋዎችን መጣል ይገኙበታል። የተለያዩ ማቀባትን መጣል፣ ኩፍርንና የተለያዩ የኩፍር አስተምህሮቶችን፣ አመለካከቶችን፣ ፍልስፍናዎችንና ፓርቲዎችን በሙስሊሙ ማህበረሰብ ውስጥ ማሰራጨትና ማስፋፋትም አንዱ መንገዳቸው ነው። ለነኚህ የኩፍር አስተምህሮቶች በትምህርት ቤቶች፣ በኢንስቲትዩቶች፣ በዩኒቨርሲቲዎች አማካይነት የእምነት ወዳጅነት መፍጠር ይህ ሁሉ ልፋትና ጥረት መጨረሻው ግልጽ የሆነ ኩፍር በማሰራጨት ሙሉ ለሙሉ በቁጥጥር ስር ማዋል የሚችሉበትን ጠንካራ መንገድ ማግኘት አለመቻላቸው ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ካመጡት እስልምና ውጪ ሆነ ሌላ እስልምና በመፈብረክ ማሰራጨት የግድ ሆነባቸው። ይህ የመጨረሻው የሸር መቁጠሪያ ዶቃቸው ነው። ለምሳሌ እስልምና ወደሚሰኝ ግን ያልሆነ የሚጣሩ የቴሌቪዥን ቻናሎች ይከፈታሉ። ነገር ግን የሚጣሩት ትክክለኛውን እስልምና ወደሚወክለው እስልምና አይደለም። ወደ እስልምና የሚጣሩ ግን ወደ ትክክለኛው አላህ በቁርአን ባወረደው ረሱል በሱናቸው ወደ አስተማሩት እስልምና የማይጣሩ የተለያዩ ጣቢያዎችንና ፕሮግራሞችን ማቋቋም፣ መጽሐፍትን ማሳተም፣ በእነሱ የሰለጠኑ ግለሰቦችን ማዘጋጀት አሁን እየሰሩበት የሚገኘው ዋንኛው ፕላናቸው ነው። ዛሬ የኛ ክልል በዚህ ፕላን ስር ትገኛለች። ያመለካከት የድንጋጌና የመመሪያ ማዕበላትና ሞገዶችን በከፍተኛ ሁኔታ በመፍጠር በሬዲዮ ጣቢያዎች፣ በሚተላለፉ ፕሮግራሞች፣ በሚካሄዱ ጉባኤዎች አማካይነት ይሰራጩ ይዘዋል። እነኚህ ሁሉ የሚጣሩት ከቁርአንም ከሐዲስም ውጪ ወደ ሆኑ ነገራት ነው። አዳዲስ ነገሮች ብዙ ቁም ነገሮች ለናንተ ያቀርባል ማን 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 ሃሮን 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 ቲዮፕ ቲዮፕ